ሰላም ውድ ኢትዮጵያውያን እንኳን ለፋሲካ ባህል በሰላም አደረሳችሁ። ዛሬ የማሳያችሁ ቪዲዮ አጭር የ8 ደቂቃ የደረቅ ጥብስ አበሳሰል ዘዴ ነው። ይህን ደረቅ ጥብስ ለመጥበስ ሁለት የአጠባበስ ዘዴዎችን ተጠቀምኩት። አንደኛው ወፍራም መጥበሻ ወይም አይረን ካስት ሲሆን ሁለተኛው ደግሞ ሃይ ቴምፕሬቸር ነው። እንደምታዩት መጥበሻውን አግዬ አዘጋጅቼዋለሁ። በመቀጠል ትንሽ ዘይት በመጥበሻው ላይ እናደርግና ጥቂት እናየዋለን። ከዛ ስጋውን እንጨምርና ቶሎ በማገላበጥ ስጋውን እንጠብሳለን። እኔ ስጋውን ለሚቀጥሉት ጥቂት ደቂቃዎች እስከምጠብስ ድረስ ባካችሁ ይህንን ሙዚቃ ተጋበዙልኝ።
እሺ ተመልካቾች ተመልሼ መጥቻለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። እንደምታዩት ስጋው ተጠብሶ አልቋል። አሁን የሚያስፈልገን ነገር ማጣፈጫ ቅመሞች መጨመር ነው። እኔ በጥብሱ ላይ ቁንዶ በርበሬ፣ ጨው እና የተለያዩ ቅመሞች ተጠቅሜያለሁ። እንዲሁም ነጭ ሽንኩርት፣ ቀይ ሽንኩርት እና ቃሪያም ጨምሬያለሁ። እናንተ ደግሞ ማጣፈጫ ነው የምትሏቸውን ቅመም መጨመር ትችላላችሁ። ይህን ቪዲዮ ስላያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም